በፊያስ 777 በሚል የሚንቀሳቀሱ አካላት አጭበረበሩን ካሉት መካከል ከዚህ በፊት በሰራሁት ቪዲዮ ላይ 40 ሺህ ብር ተበልቻለሁ። በፊያስ እኔም 30 ሺህ ብር ተበልቻለሁ። እኔም ገንዘቤን ተበልቻለሁ። ተበድሬ ነበር የገባሁት። በሰዎች ጉትጉታ ኤጀንቶች አድራሻቸውን አጥፍተዋል። በፊያስ 777 የተዘረፉ በሚያውቃቸው ኤጀንቶች ላይ ክስ ለመስራት እየተዘጋጁ ነው። ዘንድሮ ዩኒቨርሲቲ ተማሪ ነኝ። የመመረቀው ዘንድሮ ነበር። ነገር ግን ከቤተሰብ ለመመረቅ ያለብስ ብር አስልኬ ፊያስ 777 ለተባለ አጭበርባሪ ፕላትፎርም ልኬ ምንም ብር ሳይገባልኝ ተበላው። የመንግስት ያለ እኛ የፊያስ ተጠቃሚ ድርጅቱ ሀገረ መንግስት እውቅና የሰጠው ነው ተብለን ነው የገባንበት። ሊንኩ ከተዘጋ ጀምሮ ገንዘብ ገቢና ወጪ የሚያደርጉልን ኤጀንቶች ቴሌግራም አካውንታቸውን ዲሊት አድርገው ከኛ ጋር የተጻጻፉትን አጥፍተው ነው ዋሽታ የሆኑት። በመቶ ሺዎች የሚቆጠር ገንዘብ ቪአይፒ አፕግሬድ ያደረጉ ልጆች እያበዱ ነው። እዚህ ኢትዮጵያ ሲያስተባብሩ የነበሩ ይታወቃሉ። ልብስ ለብሰው በአደባባይ ሲታዩ ነበር። እንዴት እና ገንዘቡን የት እንዳደረሱት ይጠይቁ። 30 ሺህ ብር አንድ ብር ሳላወጣ ተበልቻለሁ። ባንክ የከፈልኩበት ደረሰኝ ማቅረብ እችላለሁ። ይሄ ኤቪደንስ ነው። በሰው ገብቼ 30 ሺህ ብር ተበልቻለሁ። ስለ ድርጅቱ አንዳች ነገር አላውቅም። ህጋዊ በመምሰል በጦርነትና በዚህ በኑሮ ውድነት የሚሰቃየውን ምስኪኑ ማህበረሰባችን ዘርፎ ስለጠፋው ፊያስ 777 ስለሚባለው ድርጅት መናገር ፈልጋለሁ። አብዛኛው ሰው ትርፍ አገኛለሁ በሚል መንፈስ ከሰው በመበደር መሬት በመሸጥ ቋሚ ንብረቶችን ሳይቀር በመሸጥ ለዚህ ድርጅት መጀመሪያ አካባቢ ከ1000 እስከ 30000 ብር ገቢ ያደረጉ ሲሆን አሁን በቅርቡ ሊዘጉት አካባቢ ደግሞ እስከ 180 ሺህ ብር ድረስ ለዚህ ድርጅት ገንዘባቸውን ገቢ በማድረግ ገንዘባቸው የዋሽታ የሆነባቸው አለ። ይሄንን ቪዲዮ ከዚህ በፊት ሰርቼላችሁ ነበር። ፋይናንሻል ኢንተለጀንስ ሰርቪስ የተባለው መረጃ እንድትሰጡ አድቫንቴጃችሁን ማስረጃችሁን እጃችሁ ላይ ያለው ማንኛውንም መረጃ እንድታቀርቡ ነገራችሁ። ያቀረባችሁ ያላችሁም አላችሁ። ሰላም የባራቴክ ቤተሰቦች ተስፋ ነኝ። ላይክ ሰብስክራይብ ማድረጋችሁ እንዳይረሳ። ዛሬ ደግሞ ፌደራል ፖሊስ የሰጠውን መግለጫ ይዤላችሁ መጥቻለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ ኢቢሲ ዛሬ በዘገበው በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ መረጃ መስጠት ይችላሉ ሲል የኢትዮጵያ ፌደራል ፖሊስ ዛሬ መግለጫ ሰጥቷል። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ ነፃ የስልክ መስመር በመጠቀም ለህግ አስከባሪ አካላት መረጃ መስጠት እንደሚችሉ የኢትዮጵያ ፌደራል ፖሊስ አስታውቋል ይላል። ባለፈው ፋይናንሻል ኢንተለጀንስ ሰርቪስ ኢሜል ውስጥ ገብታችሁ ሊንኩን አስቀምጬላችሁ እንዴት ያላችሁን ማስረጃ እንደምትልኩ አሳይቻችኋለሁ። ዛሬ ከፋይናንሻል ኢንተለጀንስ ሰርቪስ ጋር በመተባበር የኢትዮጵያ ፌደራል ፖሊስ አንድ ጥሩ ነገር ይዞ መጥቷል። ማንኛውም ያላችሁን ማስረጃዎች በስልክ በ991 ወይም ደግሞ በ987 ላይ ነፃ የስልክ መስመር በመጠቀም ለህግ አስከባሪ አካላት መረጃ መስጠት እንደምትችሉ ዛሬ መግለጫ ሰጥቷል ማለት ነው። በፊት ከነበረው አታች ከምታርጉት በተሻለ መልኩ በነፃ የስልክ መስመር መግለጽ ትችላላችሁ። የማህበራዊና ኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት አንደኛውና ዋነኛው ፊያስ 77 ሲሆን ሁለተኛው ሁሉ 61 ሲቀጥል ሁዱ እነኚህ ብር ዘርፎ የጠፉ ናቸው። መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የኢትዮጵያ ፌደራል ፖሊስ ኮሙኒኬሽን ዳይሬክቶሬት ዳይሬክተር አቶ ጄላን አብዲ በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል። ይህ ጉዳይ አስመልክቶ ከተለያዩ የህግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝ ኃላፊው ገልጸዋል። የማህበራዊና ኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ሲፈጽሙ የተመለከቱና የደረሰባቸውን ሰዎች ከላይ ከተገለጹት የስልክ አማራጮች በተጨማሪ ሜክሲኮ አዲስ አበባ ሜክሲኮ በሚገኘው የፌደራል ፖሊስ ኮሚሽን ዋና መስሪያ ቤት 7ኛ ፎቅ የኢንተለጀንስ ቢሮ በአካል በመቅረብ መረጃ መስጠት እንደሚችሉ ኃላፊው ተናግረዋል። በአካል መሄድ የምትችሉ አዲስ አበባ አካባቢ ያላችሁ ሜክሲኮ ታቆታላችሁ። ፌደራል ፖሊስ ትልቅ ህንጻ ነው። እዛ ሄዳችሁ 7ኛ ፎቅ ላይ ያላችሁን የባንክ መረጃ ያላችሁን ኦዲዮ ድምጽ ያወራችሁት በቪዲዮ የቀረጻችሁት ካለ ፎቶዎች እነዛን መስጠት ትችላላችሁ። ቢያንስ ከነሱ ጋር ተባብሮ ሲሰሩ የነበሩ ኤጀንቶችን መያዝ። ምክንያቱም ብር ሲገባ የነበረው በኢትዮጵያውያን ስም በኢትዮጵያ አካውንት ነው።
በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ስለነበረ ማለት ነው። የፋይናንስ ደህንነት አገልግሎት በበኩሉ በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል የማህበራዊና የኦንላይን ሚዲያዎች በመጠቀም ማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎችን ሲሰራ መቆየቱን ገልጿል። ሰዎች በማህበራዊና የኦንላይን ሚዲያዎች በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩት አካል በኢትዮጵያ ህጋዊ ዕውቅና ትክክለኛ ማንነት እና አድራሻ ያለው መሆኑን ማረጋገጥ እንደሚገባቸው ተቋሙ ገልጿል። የፋይናንስ ተቋማትም ቁጥራቸው እየጨመረ በመጡ የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ከሚፈጽሙ አካላት መጠቀሚያ እንዳይሆኑ የጥንቃቄ እርምጃ መውሰድ እንደሚገባቸው እና አጠራጣሪ ነገሮች ሲመለከቱ ለህግ ተቋማት ሪፖርት ማድረግ እንደሚገባቸው ተቋሙ ጠቁሟል። አሁን ላይ እዚህ ጋር ትኩረት አድርጉ። አሁን ላይ የዲጂታል ማስታወቂያ ድርጅት ነን በሚል ተመሳሳይ ማጭበርበር ስራ ከሚሰራባቸው ድረገጾች መካከል ፊያስ 777 ተዘግቷል፣ ሁሉ 61 እሱም ተዘግቷል፣ ኤችዲዩ አልተዘጋም፣ ወርክ ዞን አልተዘጋም፣ ክራውድ ዋን አልተዘጋም፣ ቪሞ ዋን፣ አልፋ ብሬክስሩ፣ ኤፍኤንቢ እና ሌሎች ተጠቃሽ እንደሆኑ መረጃዎች ያመለክታሉ። እዚህ ጋር እኔም ልጨምርላችሁ ሚረም፣ ስፒንቱመኒ፣ ኤፍኤን90 የሚባሉ አሁንም ድረስ ሰውን እያጭበረበሩ ያሉ አድራሻቸው ማይታወቅ ማንነታቸው ማይታወቅ ቪአይፒ 1 ግዙ፣ ቪአይፒ 2 ግዙ፣ $8 $20 $50 $100 እንደዚህ ትሆናላችሁ የሚሉ በጣም ብዙ አጭበርባሪዎች አሉ። እባካችሁ ወንድም እህቶች እንዳትሸወዱ። የእናንተ ጉዳት የኛ ጉዳት ነው። ለዛሬ የነበረኝ መረጃ ይሄ ነው። ማንኛውም ያላችሁን ኮሜንት ላይ ጻፉልኝ። 991 እና እዚህ ጋር ከላይ የተቀመጡ ስልክ ቁጥሮች አሉ 987 ላይ በነፃ ስልክ እየደወላችሁ የተጭበረበሩ ጓደኛ ዘመድ ቤተሰብ ያላችሁ ሪፖርት እንድታደርጉ እያሳሰብኩ የዛሬውን ቪዲዮ ጨርሳለሁ። ላይክ ሰብስክራይብ ማድረጋችሁን አትርሱ። መድኃኔዓለም ሀገራችንን ሰላም ያርግልን።